ወይዘሮ አንሻ በቦሌ ክፍለ ከተማ ኑሯቸውን ላለፉት 40 ዓመታት እንዳሳለፉ ይናገራሉ። ባሳለፏቸው 40 ዓመታት እንደዛሬ ጉልበታቸው ሳይዝል ደፋ ቀና እያሉ በሚሰሩት ስራ ኑሯቸውን የሚገፉ እንደነበር ነው የሚናገሩት። ጤነኛ ነበርኩ፣ ጠላ መጠምቃለሁ፣ የቀን ስራም እየሰራሁ ደህና ኗሪ ነበርኩኝ። አሁን በቃ ትኖር በመሀከል ይሄ እሪህ አመመኝ። በቃ እሪህ አሞኝ ሆስፒታል ገባሁ። ትነሳብኝ እንዲህ ያዞርና ለ20 ደቂቃ ይጥለኛል፣ አፌን ይዘጋኛል፣ አረፋ ያስደፍቀኛል። በቃ ሰፈር ሰው ብር እያዋጣ ጤፍ እየገዛልኝ፣ ክሰል እየገዛልኝ፣ ጋዝ ያልቅብኝ ጋዝ እየገዛልኝ፣ ሽሮ በርበሬ እያዘጋጀ እያመጣልኝ ነው እንጂ 10 ሳንቲም ገቢ የለኝም በወር ማለት ነው። ዛሬ በበጎ ፈቃደኛ ወጣቶችና የተለያዩ አካላት ሙሉ ለሙሉ ፈርሶ የተሰራላቸው ቤት ያላሰቡትን ደስታ የፈጠረላቸውና ብዙ ችግራቸውንም ያቃልላቸዋል። መንደር ነው መጋገረው መግቢያ ያላትም እንዲህ ብዬ ልገባት አልኩ። እንዲህ ዛሬማ እንዴት አድርጌ እንጀራ ጋግራለሁ ተወርቅብኛለች እንጂ እያልኩኝ መግቢያ ያለኝም ነበረ። በቃ ተዛ ተነስቼ እንደገና ወደ መንደር ገረገራ ያችን ሊጤን ኑ ውሰዱ እናስፉልኝ እያልኩኝ መንደር እያሰፋሁ ነበር የምኖረው። ለእኔ እንዲያረጋችሁልኝ እግዚአብሔር ያርግላችሁ ብዬ ልጆቹ ታለቅስባቸው ምን ነው የሚያለሱ ማዘር አሉኝ። ጧት ሰብስብ ብለው ይመጡ ማለት ነው። እግዚአብሔር ይስጣችሁ የእኔን እርሜ ያገኙ የእኔን እድል ያገኙት ብዬ መረኳቸው። እንግዲህ ተደስታ በኋላ መጭስ ምን ይደረጋል። የበጎ ፍቃድ ስራ የሚታይ ኪስ የሚገባ ክፍያ ባይኖረውም ከምንም በላይ ግን የህሊና እርካታ የሚፈጥር አብሮነትን መደጋገፍን የሚያጠናክር እንደሆነ ወጣቶቹ ይናገራሉ። የበጎ ፍቃድ እርካታ በገንዘብ የሚተመን አይደለም። በጣም ደስ ይላል፣ ውስጥን የሚያረካል፣ ህሊናም በደንብ ተኝተ እንድታድር የሰውን ደግፈ ስትሄድ ስትረዳ ከጎን ስትቆም በጣም ከሚከፈለው በላይ ደስታ ይሰማል። የተጎዱት ማገዝ ከእኔ ሳይሆን ከእግዚአብሔር ነው ማገኘው። ደግሞ በብር አይደለም በነፃ ነው የምንሰራው። ወጣቶቹ የበጎ ፍቃድ አገልግሎትን ከበጋ ጀምሮ እየሰሩ ሲያሳልፉ አሁን ላይም በተለያዩ ዘርፎች ተሰማርተው እየሰሩ ይገኛሉ። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ በበጎ ፍቃድ ተሰማርተው መመልከታቸው ግን ከፍተኛ የሆነ መነሳሳትን ፈጥሮባቸዋል። ለእኔ በጣም መነሳሳት ፈጥሮልኛል። በጣም ሌሎችም ጓደኞችም ጭምር ለእኔ በጣም እሳቸው ባደረጉት ድርጊት በጣም መነሳሳት ፈጥሮልናል። ለዚያም ነው አሁን ከአሁኑ 12 ሰዓት ነው የወጣ ነው እኛ በጎ ፍቃድ ለመስራት በተለያየ ቦታ እየዞርን ለመስራት የተዘጋጀ ነው። ሌሎችም ጓደኞች አሁን በተለያየ 16 ቦታ አለ እየሰሩ ነው ያሉት እነዚህ በጎ ፍቃድ የተሰማሩት እና ዛሬ እኛም እዚህ ተገኝተን እያስተባበርን ያለ ነው። ከዚህም በላይ ነው። ምክንያቱም ከአሁን በኋላ የሚቀጥለውንም እንዲሁ በክረምት ብቻ ሳይሆን በጋ ላይም እንድንቀጥልበት ያደረጉት ትልቅ መልእክትን ያስተላለፉልን። ምክንያቱም እሳቸው ወርደው ሰሩ ማለት እኛ ደግሞ በቦታው እስካለን ድረስ እሱን ነገር ሰርተን ማስቀጠል ማገዝ እንዳለብን ትልቅ የሆነ አፕሪሼት ወይም ትልቅ የሆነ መነሳሳትን የሰጡን ማለት እንችላለን። የቦሌ ክፍለ ከተማ በ15 ወረዳዎቹ 15 የአቅመ ደካማ ቤቶችን ለይቶ ስራውን ዛሬ ጀመረ ሲሆን በቀጣይ 2 ቀናትም ቀሪዎቹን ለመስራት እቅድ ይዟል። በክፍለ ከተማችን በሁሉም ወረዳ በ15ቱም ወረዳ ተለይተዋል። ቤቶች ተለይተው ኦልሞስት ዛሬ የጀመርናቸው በ5ቱም ወረዳ ላይ በተመሳሳይ ሰዓት። ዛሬ ብቻ ሰርተን የምናቆም ሳይሆን በየአመቱ ብቻ ሰርተን እንደ መታሰቢያ የምናደርገው ነገር ሳይሆን ቢያንስ ወጣቱ በየወሩ የአንድ አቅመ ደካማ ቤት የሚገነባበት የአንድ አቅመ ደካማን ህይወት የሚያድስበት ጊዜ ይኖረናል ማለት ነው። በክፍለ ከተማችን የሚከናወኑ በጎ ስራዎች ላይ በቀጣይ ቀናት አርቲስቶችና አትሌቶችም ተሳታፊ ይሆናሉ ተብሏል።